ጸጋውን ያብዛላችሁ እንደምን ሰነበታችሁ እንግዲህ መቼም ይሄ ሁሉ የሆነው በበደላችን ነው ወደ ሌላ ወደ ሌሎች ጣታችንን አንቀስርም ዋናውን ኃላፊነት የምንወስደውኛ የቤተ መቅደሱ ሰዎች ነን ዓለሙም ለዚህ ክፋት የተዳረገው ከኛ ድክመት ከኛ የእግዚአብሔርን ቃል ወደ ህዝብ ወደ ሰው እግዚአብሔር እንዳለው በኃይልና በስልጣን ማሰራጨት ካለመቻላችን ዓለማችን ሰጪውን ትታ ስጦታዋ ላይ ስለተመረኮዘች መቼም ስጦታ ለሰው ይሰጣል እግዚአብሔር አምላክ እውቀት ስጦታ ነው ሳይንስ ስጦታ ነው ሀብት ኢኮኖሚ የኢኮኖሚ ችሎታ ስጦታ ነው ወታደራዊ ኃይል ስጦታ ነው እግዚአብሔር ነው የሚያከብረው እየተቀበልነው ነው በዚህ ዓለም አለን የምንለው ነገር ሁሉ የተቀበልነው ነው የራሳችን ከባህሪያችን የሆነ አይደለም ከባህሪው የኔ የሚለው ያለው እግዚአብሔር ብቻ ነው እግዚአብሔር የሚሰጠው የለም ነገር ግን እሱ ይሰጣል እሱ ከማንም አይቀበልም በስልጣኑ ዘላለማዊ ነው ባለተራ መጣብህ የማይባል በሀብቱ ባለጸጋ ነው እግዚአብሔር አምላክ የራሱ ነው የኔ የሚለው ሀብት የኔ የሚለው ዘመን የኔ የሚለው ስልጣን ያለው እግዚአብሔር ብቻ ነው ከእግዚአብሔር በታች የሆነው ሁላችን የተቀበልነው ነውና ዓለማችን ሳይንስ ተሰጥቷታል የህክምና ጥበብ ተሰጥቷታል ብዙ ዕውቀት ተሰጥቷታል ነገር ግን ያንን ዕውቀቷን ስጦታውን እንጂ ሰጪውን ስላላየች ሰጪውን ደግሞ ማሳየት የነበረብን እኛ የቤተ ክርስቲያን ሰዎች ነበርን ግን ስላላሳየን ጥፋቱ በአብላጫ የኛ ነው የመቅደሱ ጥፋት ነውና ዓለማችን በእንዲህ አይነት ነገር ውስጥ ስትገባ ከቤተ ክርስቲያን ውጪ ያሉት ሰዎች ላይ ብቻ ጣት መቀሰር ሳይሆን ወደ ራሳችን እንድንመለከት በተለይ በዚህ ሰዓት ወደ ውስጣችን እንድንመለከትና የኔ ጥፋት ነው ብለን በእግዚአብሔር ፊት ወድቀን የምናለቅስበት ጊዜ ነው ብዬ አስባለሁ ከማንም በላይ የተጎዳ ነው እኛ ነን የእግዚአብሔር ሰዎች ነን ምክንያቱም ለእግዚአብሔር ሰው በዚህ ቀን በተለይ ትላልቅ አመት በዓላት በፊታችን እየመጡ ነው ያሉትና በእነዚህ ትላልቅ በዓላት በቤታችን መዋላችን በእኛ ዘመን መሆኑ በጣም የሚያሳዝን ነው በእኛ ዘመን መሆኑ በጣም አንገት የሚያስደፋ ነው ይሄ በስንት ዘመን አንዴ የሚደረግ ነውና በስንት ጊዜ አንድ የሚደረግ ነውና የእግዚአብሔር ልጆች በዚህ ቀን እግዚአብሔርን በመናመልክበት ከቤተ መቅደስ ርቀን በማናቅበት በዚህ ቀን በቤታችን ተዘግተን መዋላችን የኛ የመቅደሱ ሰዎች ጉድለት ነውና ሁላችንም የመቅደሱ ሰዎች ለዓለም ብርሃን ናችሁ የተባልን ብርሃን መሆን አቅቶን ለዓለም ጨው ናችሁ የተባልን ጨው መሆን አቅቶን ያመጣነው በደል ስለሆነ መባቻዎቻችን ተዘክተው አምልኳችን ቀርቶ የጣሙ ጪስ ምናሸትበት ቦታ ጠፍቶ በዛሬው ዕለት ህፃናት የሚዘምሩበት ሁላችን ወሳና በመንልበት ቀን በቤታችን ተዘክተን መዋላችን በእኛ ዘመን መሆኑ የኃጢያታችን ብዛት ነውና ሁላችንም በእግዚአብሔር ፊት ንስሐ እንድንገባ ለማሳሰብ ነው ወደ ሌላ ጣታችንን መቀሰር የለብንም ከማንም በላይ የተጎዳ ነው የመቅደሱ ሰዎች ነን የመቅደሱ ሰዎች ነን የተጎዳ ነው ለማለት ነው እንግዲህ ዛሬ እንደምታውቁት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በመዝሙር በህፃናት መዝሙር የገባበትን ቀን ሆሳዕናን የምናስብበት ቀን ነው ወንጌሉን እናነብና ወደ ዕለቱ ቃል እንገባለን የዕለቱን ርዕስ አድርጋችሁ መያዝ ከፈለጋችሁ ፈታችሁ አምጡልኝ በሚል ቃል ነው ምንነጋገረው ይሄን ቃል የተናገረው አምላካችን ኢየሱስ ክርስቶስ ነው ፈታችሁ አምጡልኝ ብሎ ደቀ መዛሙርቱን ወደ መንደር እንደላካቸው በመጽሐፍ ቅዱስ ላይ ይናገራል እንዲህ ይላል በማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ አነባዋለሁ ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜም ኢየሱስ ከደቀ መዛሙርቱ ሁለት ላከ እንዲህም አላቸው በፊታችሁ ወዳለችው መንደር ሂዱ በዚያም ጊዜም የታሰረችውን አህያ ውርንጫ ከእርሷ ጋር ታገኛላችሁ ፈታችሁ አምጡልኝ ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ ወዲያውም ይሰዷቸዋል
ለጽዮን ልጅ እንሆ ንጉሥሽ የዋህ ሆኖ ባህያ ላይና ባህያይቱ ግልግል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዘው አደረጉ። አህያይቱንና ውርንጫይቱንም አመጡ፣ ልብሳቸውንም በእርሱ ላይ ጫኑ፣ ተቀመጠባቸውም። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ ያነጠፉ፣ ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር። ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣው ነቢዩ ኢየሱስ ነው አሉ፣ ይላል የእግዚአብሔር ቃል። እግዚአብሔር አምላካችን ጸጋ በሁላችን ላይ ይደር፣ በቃሉ በረከት ሁላችንንም ይባርከን። ከዚህ ቃል እንደምንረዳው ወደ ኢየሩሳሌም ጌታችንና አምላካችን ኢየሱስ ክርስቶስ የገባበት በስልጣን የገባበትን ቃል የሚናገር ነው። በዚያ ከተማ ገዢዎች ነበሩ፣ ባለስልጣኖች ነበሩ። በዚያ ከተማ ሀገር መሪዎች ነበሩ። በዚያ ዕለት ግን የነሱ መንደር ጭር ብሎ ሰው ሁሉ በአህያ ውርንጫ ተቀምጦ ወደ ኢየሩሳሌም ከተማ የመጣውን በትንቢቱ ቃል መሰረት እየገባ የነበረውን ኢየሱስ ክርስቶስ አምላካችንን መንገድ ላይ የዛፍ ዝንጣፊ እያነጠፉ ልብሶቻቸውን እያነጠፉ ሆሳዕና በአርያም በእግዚአብሔር ስም የሚመጣ ብሩክ ነው እያሉ እየዘመሩ የተቀበሉበትን ቃል ነው ያየነው። ርዕሳችን እንዳልኳችሁ ፈታችሁ አምጡልኝ በሚል ርዕስ ነው የምንነጋገረው። ከቃሉ እንዳየነው ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ ብሎ ነው የላካቸው። ወደ መንደር ነው የላካቸው። መንደር ይሄ ቃሉ ቃል በቃል እንዳለ ራሱን ሳይለቅ የሚተረጎም ሲሆን ምስጢር አለው መንደር መሆኑ። ወደ መንደር መላካቸው ደቀ መዛሙርቱ መንደር እንደምታውቁት በዛች መንደር ውስጥ የታሰሩ አህያና ግልገሉ አሉ፣ ውርንጫዋና እናትየዋ ታስረዋሉ በመንደሯ ውስጥ። መንደር ምንድን ነው ብለን ያልን እንደሆነ መንደር የዚህ ዓለም ምሳሌ ናት። የዚች እቺ ዓለም እንደ መንደር ነው የምትቆጠረው። ለምንድን ነው ያላችሁ እንደሆነ መንደር ትልቅ ከተማ ሲቆረቆር ወደዛ ትቀየራለች፣ ወደሚበልጠው ትልቋ ከተማ በተቆረቆረ ጊዜ ትፈርሳለች። ነዋሪዎቿም ወደ ትልቁ ከተማ ይዛወራሉ። ዓለም ለመንግስተ ሰማያት መንደርደሪያ ወይም መነሻ፣ ወደ መንግስተ ሰማያት የምንሄድበት ወደ እግዚአብሔር መንግስት የምንገባባት እንደ መንደር የምትቆጠር ናት ዓለም። እና መንደር የሚለው ይችን ዓለም ነው። መንደር የሚለው አሁን ለኛ ዓለም ትልቅ መስላት ይታየን ይሆናል። ምክንያቱም በሰው ጉልበት በሰው አቅም ማቋረጥ ስለማንችል ዓለምን ዞረን በአንድ ጊዜ መድረስ ስለማንችል ዓለምን እንደ ትልቅ እንቆጥር ይሆናል። ለእግዚአብሔር ግን ዓለማችን እንደ መንደር ናት። መንደር ከሷ የሚበልጥ ትልቅ ከተማ በተቆረቆረ ጊዜ ለከተማው ስልጣኑን፣ ኃይሉን፣ ታላቅነቱን ሁሉ እንደምትለቅ ዓለምም የጌታ መንግስት በሚገለጥበት ጊዜ የእግዚአብሔር መንግስት በሚገለጥበት ጊዜ ለሚበልጠው የእግዚአብሔር መንግስት ስፍራዋን ትለቃለች። እና መንደር የተባለችው የዚች ዓለም ምሳሌ ናት። በዛች መንደር ውስጥ የታሰሩ አህያና ውርንጫ አሉ። ይሄ የሚያሳየን ቀደም ሲልም የሰው ልጅ በኃጢአት በወደቀበት ጊዜ እግዚአብሔር አድርግ ያለውን ባለማድረጉ፣ ትእዛዝ በመተላለፉ የእግዚአብሔር ፍርድና ቅጣት በሰው ልጅ ላይ በሆነ ጊዜ ሰው በሞት ህይወት በራሱ ኃጢአት ወደ መቃብር ከመውረድ በስተቀር ምንም ተስፋ ያልነበረበት 5500 ዘመን ነበረና በዚያ ዘመን ውስጥ ልክ አህያይቱ እና ውርንጫዋ ታስረው እንደነበረ የሰው ልጅም በእስራት ውስጥ ነበር። በዲያብሎስ እስራት፣ በአጋንንት እስራት ውስጥ የነበረበት ዘመን ነው ያ ዘመን። ያ ዘመን ወገኖቼ ብርሃን ያልነበረበት የጨለማ ዘመን ነው። ተስፋ ያልነበረበት ተስፋ የመቁረጥ ዘመን ነው። ሰው ሊበላ ይችላል፣ በዚያ ዘመን ሊጠጣ ይችላል፣ ሊለብስ ይችላል። ምናልባትም እንዳውም ስኬት አሁን ካለንበት ዘመን ስልጣኔ ካልሆነ በስተቀር በዚያ ዘመን ሊሻል ይችላል ብዬ ገምታለሁ።
የዘመኑን ዋሪ ስላልሆንኩ እንደዚህ ነው ብዬ መናገር ባልችልም ነገር ግን ወገኖቼ ያ ሁሉ የሥጋ ስኬት ያ ሁሉ በሥጋ ሰው የሚያገኘው ደስታ መንፈሱን ውስጡን ስለማይደርስ ምክንያቱም ሰው ያለ እግዚአብሔር ሊረካ ስለማይችል የእግዚአብሔር መንፈስ ከሰው ተለይቶ ስለነበረ ሰውና እግዚአብሔር ተጣልተው ስለነበረ የጠብ ግርግዳ በሰውና በእግዚአብሔር መካከል ስለነበረ የእስራት ዘመን ነበር ሰዎች በዓለም ውስጥ የታሰሩበት ዘመን ነበር እና ይሄንን እስራት የሚያመለክት ነው አህያዋና ወንጫዋ ማለት አዳምና ልጆቹ ማለት የሰው ልጅ በሙሉ አዳም በሰራው በደል ምክንያት በእግዚአብሔር ላይ በበደሉት በደል ምክንያት አዳምና ልጆቹ በሙሉ በአጋንንት ታስረው እንደነበረ የሚያጠይቅ ነው እንግዲህ መንደር እንዳልነው ዓለምና በዚያች መንደር ውስጥ ታስረው የነበረው አህያና ግልገሏ ደግሞ ወንጫዋ ደግሞ እኛ የሰው ልጆች 5500 ዘመን ታስረን የቆየንበትን ጊዜ የሚያመለክት ነው ጌታ ሲናገር አይታችሁ ከሆነ ሁለት ወደ መንደሪቱ ላከና የታሰሩ አህያና ወንጫ ታገኛላችሁ ፈታችሁ አምጡልኝ ካለ በኋላ አሳሪው ያሰራቸው እነዚህ ወንጫዎቹን ያሰራቸው አህያውና ወንጫውን ያሰረው ለምን ትፈታላችሁ ብሎ ቢላችሁ ጌታቸው ይፈልጋቸዋል በሉ ነው ያለው በጣም የሚገርም ምስጢር ነው እዚህ ውስጥ ያለው ለምን ትፈታላችሁ አሳሪው ለምን ትፈታላችሁ ብሎ ካላችሁ ስሜን ንገሩት ጌታቸው ይፈልጋቸዋል ባለንብረቱ ይፈልጋቸዋል ብላችሁ ንገሩት መተርጉማነ መጻሕፍት ምን ይላሉ አሳሪው አህዮቹ የራሱ አልነበሩም ሰርቆ ያሰራቸው ነው ይላሉ ሰርቆ ያሰራቸው ነው ለዚህ ነው ጌታ ባለቤታቸው ይፈልጋቸዋል በሉ ብሎ ብላችሁ ንገሩ ያለው ደቀ መዛሙርቱም ሄደው ፈተው አህዮቹን በወሰዱ ጊዜ ለምን ትፈታላችሁ ሲባሉ ጌታ ይፈልጋሉ ሲል ሰውየው አልተከራከረም አሳሪው አልተከራከረም ይሄ ምንድነው የሚያሳየን ያላችሁ እንደሆነ እኛ ታስረን ነበር ብያችኋለሁ በመንደር ውስጥ በመንደር በምትመሰለው ዓለም ውስጥ በዓለም እስራት በዲያብሎስ እስራት ታስረን ነበር አሳሪያችን ደግሞ ዲያብሎስ ነው እኛ የዲያብሎስ አይደለንም እኛ የሰይጣን አይደለንም የእኩያን አጋንንት አይደለንም ሰርቆ ነው ያሰረን ታስታውሱ እንደሆነ ወደ ኤደን ገነት ሄዶ በሰላም የሚኖሩትን 7 ዓመት ሙሉ በሰላም የሚኖሩትን አዳምና ሔዋንን በማጭበርበር ሰረቃቸው ነፍሳቸውን ሰረቀ ህይወታቸውን ሰረቀ ሰይጣን ዛሬም ይሄንን ነው የሚያደርገው እነቱን ተናግሮ ሳይሆን አጭበርብሮ ይሰርቃል አስመስሎ ይሰርቃል እርካታ ያለ በእግዚአብሔር ዘንድ ነው ነገር ግን በስጋ እርካታ እንደሚገኝ እግዚአብሔርን በመተው ደስታ እንደሚገኝ ለሰዎች እየነገረ አጭበርብሮ ነው ሰይጣን የሚሰርቀው አታሎ ነው ሰይጣን የሚሰርቀው እነቱን ተናግሮ አያቅም ሰይጣን ሐሰተኛ የሐሰት አባት ነው የሚለው መጽሐፍ ቅዱስ ዮሐንስ ወንጌል ላይ ሌባ ይለዋል ሌባ ይለዋል እና ጌታችን ኢየሱስ ክርስቶስ ሄዳችሁ ፈታችሁ አምጡልኝ ብሎ በላከበት ጊዜ ከስልጣን ጋር ነው የላካቸው ዝም ብሎ አይደለም የላካቸው ከስልጣን ጋር በምን አይነት ስልጣን ባለቤቱ ነው የላከን የነዚህ የታሰሩት አህዮች የነዚህ የእንስሳቱ ባለቤት ነው እኛን የላከን በሉ በዚያን ጊዜ ይሄንን ስትሉ ይለቃል ነው ያለው እና ይሄ የሚያሳየው እኛ የዲያብሎስ ንብረት አለመሆናችን ተሰርቀን ግን ታስረን እንደነበር እኛ የእግዚአብሔር ነን እግዚአብሔር እኛን ተጠብቦ ነው የፈጠረ ሌሎችን ፍጥረታት ሁሉ ይሁን እያለ ሲፈጥር እኔና እናንተን ግን ወገኖች አቅዶ ፈጠረን እንዴት አርጎ አቅዶ ፈጠረን ያለችው እንደሆነ ስላሴ ኑ ሰውን በመልካችን በምሳሌያችን እንፍጠር ብለው አቀዱ ስላሴ በእቅድ ነው እኛ የእቅድ ፍጥረት ነን ሌላውን ፍጥረት ይሁን እያለ ሲፈጥር ካቀደ በኋላ እግዚአብሔር እኛን በእጁ አበጀን በእጁ ነው የሰራ እንደ ሌሎቹ ፍጥረታት ሁሉ ይሁን እያለ መፍጠር አቅቶት አይደለም በእጁ ተጠብቦብን ፈጠረን ለዚህ ነው ነብይ እግዚአብሔር ልዑል ዳዊት ምን ይላል ድንቅ ሆኜ ተፈጥሬያለሁ ይላል ወደ ራሳችን ስንመለከት እንደ ሰው ያለ ማንም የለም ሰው ክቡር ፍጥረት ነው ሲባል ለዚህ ነው አትግደል ሰው ሲል እግዚአብሔር ሰው ዝም ብለ እንደ ሙጃ የምትቆርጠው እንደ ቅጠል የምትሸመጥጠው አይደለም በአርያ ስላሴ የተፈጠረ እግዚአብሔር የተጠበበበት ነው ሰው ክቡር ፍጥረት ነው የከበረ ነው ሰው ስለዚህ እግዚአብሔር አምላክ ሰውን ሲፈጥረው እንደ ሌሎች ፍጥረታት ሁሉ ይሁን እያለ ሳይሆን አቅዶ ከእቅዱ በኋላም በእጁ አበጃጀ ያ ብቻ አይደለም የባህሪው ተካፋይ ሁሉ አደረገን እግዚአብሔር ክብር ለርሱ ይሁንለት እንዴት አርጎ ያላችሁ እንደሆነ ሌላው በደመ ነፍስ ነው የተፈጠረው በዚህ ዓለም ኑሮ ያበቃለታ እኛ ግን ዘላለማዊት ሕያዊት ነባቢት የሆነች ነፍስ የህይወት እስትንፋስን እፍ አለብን እንደዚህ ነን እኛ
ስለዚህ እኛ የእግዚአብሔር ነን ልላችሁ የማንም አይደለም እኛ የእግዚአብሔር ነን ዛሬም ባለንበት በመናልፍበት መከራ ሁሉ እኛ የእግዚአብሔር ገንዘቦች ነን ወደ ኋላ አሳያችኋለሁ እኛ የእግዚአብሔር ገንዘቦች ነን የማንም አይደለም የሰይጣን አይደለም አዎ በሞት ጥላ መካከል እንኳን ብንሄድ ክፉን አንፈራም ለምን እግዚአብሔር ኢየሱስ ስለሆነ አሁን በአለም ላይ የሞት ጥላ አለ በአለማችን ላይ የምናየው የሚያስፈራ ብዙ ነገር አለ በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም ብሎ ዳዊት እንዳለ ለምን እኔ ያንተ ነኝና ስለዚህ እነዚህ እንስሳት በመንደር ታስረው የነበሩ እንስሳት መንደሪቱ የዓለም ምሳሌ እንደሆነች ሁሉ አሳሪው ደግሞ የዳቢሎስ ምሳሌ ነበር የራሱ ያልሆነው ሰውን ወስዶ በሐሰት አታሎ በውሸት አጭበርብሮ አምላክ ትሆናላችሁ ብሎ ጸበለሲቱን አስበልቶ ሰውን ሰርቆ አስሮት ነበር እስራት ውስጥ ነበር እስራታችንን የፈታው ከሰማይ ሰማያት የወረደው ከድንግል ወላዲት አምላክ ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው በመስቀል ጠርቆ ከመንገድ ያስወገደው ኢየሱስ ክርስቶስ ነው ከእስራት የፈታን በዚያ ነው የተፈታን የተፈታችሁ ናችሁ እግዚአብሔር ልጆች አዎ እኛ ራሳችንን መልሰን ካላሰርነው በስተቀር እግዚአብሔር የደም ዋጋ ከፍሎ ከእስራት ፈቶናል ከፍርሃት ፈቶናል ከመሸማቀቅ ፈቶናል ተስፋ ከመቁረጥ ፈቶናል ክብር ይሁንልን እሱ ዋጋ ከፍሎ እኛ ባልከፈልነው በጸጋ ፈቶናል ስለዚህ ከዚህ የተነሳ ነው በምንም ነገር ማንፈራ ብንኖርም ብንሞትም እኛ እግዚአብሔር ነን ተፈተናል የተፈታን ሰዎች ነን ስለዚህ እግዚአብሔር ፍቱና አምጡልኝ ፈታችሁ አምጡልኝ ብሎ ደቀ መዛሙርቱን ወደዚያ እንደላከ እንመለከታለን ደጋግሜ ልንገራችሁ ስለ ዓለም መልሼ መናገር እፈልጋለሁ ዓለም የኛ የመጨረሻ መኖሪያ ስፍራ አይደለች ዓለም የኛ የመጨረሻ መኖሪያ ስፍራ አይደለች ዓለም መንደር ናት ቀድም እንዳልኩት ወደ መንደር ሄዳችሁ ፈታችሁ አምጡልኝ እንዳለ ዓለም የመንደር ያክል ናት የሚበልጣት ከተማ ሲመሰረት መንደር ትፈርሳለች ልክ እንደዚሁ ይቺ ምድር መንደር ናት የሚበልጣት መንግስተ ሰማያት የእግዚአብሔር መንግስት አለ የእግዚአብሔር መንግስት ሲመጣ የምንደመምባቸው ምድራዊ ነገሮቻችን ሁሉ ከንቱ እንደሆኑ ይገቡናል ምና አለ እግዚአብሔር ልቡናችንን ከፍቶ በሰማይ የተዘጋጀልን መንግስት ሊያሳየ እግዚአብሔር ለሁላችሁ ልባችሁን ይፈትላችሁ ምና አለ በሰማይ ያለውን ማአልትና ሌሊት የማይፈራረቅባት ሌባና ፖሊስ የማይራራጥባት በዳይና ተበዳይ የሌለባት ከመላእክት ጋር ቅዱስ ብለን በዜማ የምንኖርባት እግዚአብሔር መንግስት ስትገባ ፍርሃት ከኛ ይርቃል አው የተፈታነና ለምን እንፈራለን ነፃ የወጣነን በኢየሱስ ክርስቶስ ለምን እንፈራለን ዛሬ ሞት የሚያስፈራን አይደለም እንሙት ይያልኳችሁ አይደለም ሞትም ደግሞ ያገኘንም በዚህ ዓለምም ተበቃለን እግዚአብሔር ይጠብቀናል ላመናችሁ ከልባችሁ ለሆናችሁ ይሄን ሰሞን እንኳን በሰራችሁት ይሄን ሰርቻለሁ ለእግዚአብሔር ደስ የማይል ነገር አድርጋለሁ አምላኬ ይቅር በለኝ ብትሉ እግዚአብሔር ይቅርታው የቅጽበት ያክል ፈያታዊ ዘይማን በመስቀል ላይ የማረ ጌታ እናንተን አይምርም ይያልናገር ይምረናል እግዚአብሔር ስለዚህ ልባችሁ ሙሉ ይሁን በእግዚአብሔር ልባችን ሙሉ ይሁን አዎ ሐሳባችን ሙሉ ይሁን ድፍረታችን በእግዚአብሔር ላይ ያለ ከኛ ሳይሆን ከወደደን ከኃጢአት ዳ በደሙ ካጠበን ካሸናፊዎች በላይ አሸናፊ ካደረገን ከመድኃኒዓለም ኢየሱስ ክርስቶስ የተነሳ ወገኖቼ የሱ ከመሆናችን የተነሳ አዎ ከእስራት የተፈታነን ይሄንን ልላችሁ ነው ስለዚህ ዓለም ሁልጊዜ ምንድናት ያላችሁ እንደሆነ መንደር ናት ስለዚህ በልክ እንያዛት በመጠን እንያዛት ደጋግሜ የተናገርኩትን አንድ ነገር መናገር ፈልጋለሁ ዛሬ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ስለ አብርሃም ሲናገር አብርሃም እንደ ስደተኛ ኖረ እንደ በድንኳን ኖረ እንደ እንግዳ ኖረ ብሎ በጣም የሚገርሙ ሶስት ነገሮችን ይናገራል ስደተኛ ማለት ምን ማለት ነው በሀገሩ የማይኖር በሌላ ሰው ሀገር የሚኖር እንደማለት ለምሳሌ እኔ አሁን በአሜሪካን ሀገር ኖራለሁ ዲያስፖራ ብለው ይጠሩናል ሰዎች ዲያስፖራ ስደተኛ መጻተኛ ማለት ነው ሀገር ያለው ነገር ግን በሀገሩ ስላልሞላለት ወይ በኢኮኖሚ ወይ በፖለቲካ ወይ በሌላ ነገር ስላልሞላለት በሰው ሀገር የሚኖር ነገር ግን ሲሞላለት ወደ ሀገሩ የሚገባ ማለት ነው ወደ ሀገሩ ወደ ስፍራው የሚገባ ማለት ነው አብርሃም እንደ ስደተኛ ኖረ ይላል
ከሌላ ስፍራ ከኢትዮጵያ ከመናምን የምትሰሙ ሰዎች ካላችሁ በርግጥ ሰዓቱ ማይመችም ላትሰሙ ወደፊት ልትሰሙ ትችላላችሁ ነገር ግን አሁን በውጭ ሀገር በተለይ በአሜሪካን ሀገር ያለን ሰዎች በኪሳችን ውስጥ የአሜሪካን ፓስፖርት አለ የብዙዎቻችን ኪስ ውስጥ የአሜሪካን ፓስፖርት አለ በአሜሪካን ፓስፖርት ላይ ስማችሁ ከተጻፈበት ግርጌ ዜግነታችሁን አሜሪካዊ ወይም ደግሞ አውሮፓዊ ብሎ የሚጽፉበት ፓስፖርቱ ላይ ፓስፖርታችን የሚነግረን አሜሪካውያን ናችሁ ብሎ ነው የሚነግረን እኛም ያንን በአፋ አሜሪካዊ ነን ብለን እንናገር ይሆናል ልባችን ግን ያንን አይነግረንም ምንድነው የሚለን ኢትዮጵያዊ ናችሁ ነው የሚለን ልባችን እውነቱ ግን ውስጣችን እኔ የአሜሪካ ፓስፖርት አለኝ ያው እዚህ ሀገር ስትኖሩ ለልጆች ስትሉ ለአንዳንድ ነገር ስትሉ ታወጡታላችሁ አንድ ቀን እንመለሰው ይሆናል ነገር ግን ምን አለ ልቤ ውስጥ ግን ሁልጊዜ የሚነግረኝ አንተ ኢትዮጵያዊ ነህ ነው የሚለኝ ፓስፖርቱ አሜሪካዊ ነህ ጽሑፉ ይላል የአሜሪካ መንግስት አሜሪካዊ ነህ ብሎ ሰጥቶኛል የኔ ልብ ግን ኢትዮጵያዊ ነህ አገር አለህ ቀሲስ ደረጀ አንድ ቀን ሲሞላ ወደ አገር ትገባለህ ወደ ስፍራ ትመለሳለህ ይላል አንዳንዴ እንዳውም እኔ በቤተ ክርስቲያን ጸሎት እግዚአብሔር ሆይ ወደ አገራችን መልሰን ብዬ ጸልያለሁ ብዙ ሰዎች ያወዱት ይሆናል ይሄ እኔ ግን ወደ አገሬ መልሰኝ እግዚአብሔር ብዬ ጸልያለሁ ሲመልሰኝ በሙላት ነው የሚመልሰኝ ሲመልሰኝ በደስታ ነው የሚመልሰኝ ሲመልሰኝ ወገኖቼ በረካታ ነው የሚመልሰኝ ክብር ለእርሱ ይሁን እግዚአብሔር ወደ አገራችን ይመልሰን ስለዚህ በስደተኝነት ኖረ አብርሃም ሲል ምን ለምንድነው በስደተኝነት የኖረው ብላችሁ ካላችሁ የሱ መጨረሻ እዚህ ምድር ላይ ስላልሆነ የሚጠብቃት የላቀች ከተማ ስላለች ነው ብላችሁ ስለዚህ እኛም አሁን ምድር የመጻተኝነት ቦታ ነው ቢደላን ቤት ብንሰራ ብንበላ ብንጠጣ ቢሳካልን ቢሆንልን ዓለም መንደር ናት አንድ ቀን ትፈርሳለች ስለዚህ በዚህች ዓለም ነገር አትታሰቡ እኛ የተፈታን ሰዎች ነን አህዮቹ ፈቶ እንዳወጣቸው ክርስቶስ እኛ የተፈታን ሰዎች ነን ስለዚህ ምንድነው ልላችሁ ነው አንድ ቀን እንሄዳለን ወዴት ወደ እውነተኛው ሀገራችን ወደ መንግስተ ሰማያት እንሄዳለን ሁለተኛ ስለ አብርሃም ሲናገር በድንኳን ኖረ ይላል ድንኳን ወገኖቼ ቤት መስራት ስላቃተው አይደለም አብርሃም ባይለጸጋ ነው በመንታ መንገር ላይ ቤቱን ሰርቶ ድሆችን ሲቀበል ስላሴን ያስተናገደ ሰው ነው ትልቅ ሰው ነው አብርሃም በቤቱ 335 ባሮች የነበሩት ሰው ነው በረቱ በላሞች የተሞላ ጋጣው በበጎች የተሞላ እግዚአብሔር ይባረከው ሰው ነው የተትረፈረፈ ሀብት ያለው ሰው ነገር ግን በድንኳን ኖረ ቤት መስራት ስለማይችል አይደለም በድንኳን ኖረ ለምን ያላችሁ እንደሆነ ይህች ዓለም ስለምታል ይህች ዓለም እንደ ድንኳን ኑሮ ናት በግንብ በግንብ ድንጋይ በድንጋይ ቤት ብንሰራ በእብነ በረድ ብንሰራው በወርቅ ብንሰራው ይፈርሳል ይቀራል ድንኳን ነው የዓለም ይነቀላል ስለዚህ ወደማይነቀለው እንሄዳለን በድንኳን ኖረ እንደ እንግዳ ኖረ ቤታችሁ እኔ ለአምስት ቀን ብመጣ አንድ ቀን ሳድር አራት ቀን ቀረህ ነው የምትሉ ሁለት ቀን ሳድር ሶስት ቀን ቀረህ ነው የምትሉ ለአምስት ቀን ነው አይመጣሁት ሶስት ቀን ሳድር ሁለት ቀን ቀረህ ነው የምትሉ ይቻለም እንደዚህ ናት የገባንበት ቀን አለ የምንወጣበት ቀን አለ ወገኖች ኦክሲጅን ስዘን የገባንበት ቀን አለ ካርቦን ዳይኦክሳይድ ኡፍ ብለን የምንወጣበት ቀን አለ እጃችንን ጨብጠን የገባንበት ቀን አለ በዚህ ዓለም የሰበሰበውን ሁሉ ለቀን የምንሄድበት ደግሞ ቀን አለ አንድ ነገር አብሮን አይሄድም አንዲት ነገር ምንም ነገር ይዘናል የሰበሰብነው ነው የጨበጥነው ህፃን ሲወለድ ልጁን ጨብጦ ይወጣል ከዛ በኋላ ብዙ ነገር ይሰበስባል እውቀት ይሰበስባል ሀብት ይሰበስባል ስልጣን ይሰበስባል ብዙ የምንይዘው ነገር አለ እነዛን የሰበሰብናቸውን ሁሉ ለቀን ራሱ ሬሳ ሲሰናዳ ምንድነው የሚደረገው በደንብ ነው የሚቀጥ አርገው በቃ እንዳይተጣጠፍ ነው ለቀን ነው የምንሄደው ከኛ ጋር የሚሄደው መግነዙ ጨርቅ ብቻ ሳጥኑ ነው ከኛ ያውም እሱን ጉርጓድ ውስጥ ነው የሚቀረው ስለዚህ እንሄዳለን ይቺ ምድር የእንግድነት ሀገር ነው ስለዚህ እድሜያችሁን ልደታችሁን ስታከብሩ መጨመሩ ብቻ ሳይሆን መኖር ከሚገባችሁ አንድ አመት እንደቀነሳችሁ እያሰባችሁ እንድትኖሩ ይሄንን እንምለው ይቺ ዓለም መንደር ናት አንድ ቀን የሚበልጣት እግዚአብሔር መንግስት በተገለጠ ጊዜ ትቀራለች ልላችሁ ነው እንግዲህ እግዚአብሔር አምላክ ፈታችሁ አምጡልኝ ብሎ ደቀ መዛሙርቱ ላከ ወደ ሌላው ነገር ሆሳዕና ባሪያም እያሉ ወደ ዘመሩበት ወደ ኋላ መለሳለሁ ከዚህ የተነሳ እኛ የተፈታን ከሆነ ምንድነን ያላችሁ እንደሆነ ወገኖቼ በደንብ ስሙኝ እናንተ የእግዚአብሔር ገንዘቦች ናችሁ እናንተ የእግዚአብሔር ገንዘቦች ናችሁ እናንተ የእግዚአብሔር ወርቆች ናችሁ ለዚህ መነሻ የምናደርገው የመጽሐፍ ቅዱስ ክፍል በኦሪት ዘዳግም ምዕራፍ 26 ከቁጥር 16 ያለውን
የእግዚአብሔርን ቃል አነብላችኋለሁ የእግዚአብሔር ገንዘብ ስለመሆናችን እንዴት ነው የእግዚአብሔር ገንዘብ የሆነ ነው የሚለው በመጽሐፍ ቅዱስ ቃል እናየዋለን እኛ የተፈታን የእግዚአብሔር ገንዘቦች ነን ፍርሃት ከልባችሁ አርቁ እመን እንጂ አትፍራ በቃ ዓለም አሁን ያለችበትን ሆናለች ዓለም ከእግዚአብሔር ፍርድ ቤት እጅ በታች ነው ከዚህ የበለጠ ከእግዚአብሔር ፍርድ ቤት ታች እንትሆንበት ሰማይ የሚቀልጥበት በእግዚአብሔር ትኩሳት ምድራችን የምትንቀጠቀጥበት ቀን ይመጣል ገና ፎቆቻችን ይፈርሳሉ ኃይል ይደክማል አሁን የመሪዎችን መንቀጥቀጥ አይታችኋል በዚህ በሽታ የሳይንቲስቶችን መንቀጥቀጥ አይታችኋል የሃያላንን መንቀጥቀጥ አይታችኋል የጫወታ ሜዳዎች ስቴዲየሞች ወደ ሆስፒታል ተቀይረዋል የጦር መርከቦች ወገኖቼ ወደ ሆስፒታል የተቀየረበት ከዚህ በላይ በመጽሐፍ ጊዜ ከዚህ በላይ ይሆናል ስለዚህ እግዚአብሔር ልጆች ድፍረታችን ምንድነው ያልን እንደሆነ ምንም ይሁን ምንም ሰማይ መጅ ቢሆን ምድር ወፍጮ ብትሆን እኛ የእግዚአብሔር ገንዘቦች ነን ይሄ በደንብ ሊገባችሁ ይገባል ይሄን ልባችሁ ውስጥ በደንብ ልትይዙት ይገባል እኛ የእግዚአብሔር ገንዘቦች ነን ለምሳሌ ስለ ዶላር ብዙ ታውቃላችሁ ዶላር በአለም ላይ የመግዛት አቅሙ ትልቅ ነው ለምንድን ነው ዶላር በመንዛሪው ከሁሉ ገንዘብ ስለሚበልጥ አይደል ይሄን ታውቁ ዶላርን ፓውንድ ይበልጣዋል ዶላርን ዩሮ ይበልጣዋል ነገር ግን በመድር ላይ የመግዛት አቅሙ በከፍተኛ ሁኔታ ከማንኛውም ገንዘብ በላይ ይገዛል ለምንድን ነው ዶላር ተጽኖ ፈጣሪ የሆነው በአለም ላይ ለምንድን ነው ዶላር ተፈላጊ የሆነው በአለም ላይ ፓውንድ የበለጠው የእንግሊዝ ፓውንድ የአውሮፓውያን ዩኒየን ዩሮ የበለጠው በመንዛሬ ነገር ግን አሜሪካንን እንኳን የማይወዱ ሰዎች ከዩሮና ከፓውንድ በላይ በኪሳቸው መያዝ የሚፈልጉት ዶላርን ምናልባት ቢላዲን የተገደለ ጊዜ ኪሱ ቢፈተሽ ምናልባት ተፈትሾ ይሆናል ዶላር ከኪሱ አይጠፋ ለምንድነው ዶላር ይሄ ገንዘብ የአሜሪካ ገንዘብ እንደዚህ በአለም ላይ ተፈላጊ ሆኖ ያላችሁ እንደሆነ ከመንግስቱ አይተነሳ ከአሜሪካ መንግስት ተጽኖ ፈጣሪነት የተነሳ ከአሜሪካ መንግስት ኃያልነት የተነሳ ገንዘቧ እንደዚህ ዋጋ ያለው ገንዘብ ነው እኛ ደግሞ ከዚያ በላይ የእግዚአብሔር ገንዘቦች ነን በደንብ ስሙኝ ክርስቶስ ደሙን ያፈሰሰልን ስጋውን የቆረሰልን የሞተልን በዋጋ ተገዝታችኋል ይላል መጽሐፍ ቅዱስ በደም ዋጋ ተገዝተናል የእግዚአብሔር ገንዘቦች ነን የዓለሙ ገንዘብ ይሄን ያክል በሀገሪቱ ታላቅነት ምክንያት ተጽኖ መፍጠር ከቻለ እኛ የእግዚአብሔር ገንዘቦች ነን እናንተ የእግዚአብሔር ገንዘቦች ናችሁ ቃሉን ላንብብላችሁ ኦሪት ዘዳግም ምዕራፍ 26 ከቁጥር 16 18 እንደዚህ ይላል አምላክህ እግዚአብሔር ይህንን ሥርዓትና ፍርድ ታደርግ ዘንድ ዛሬ አዝዞሃል እግዚአብሔር ሁሉ ጊዜ የሥርዓት አምላክ ነው በሥርዓትና በሕግ እንድንሄድ ይፈልጋል አንተም በፍጹም ልብህና በፍጹም ነፍስህ ተጠብቀው አድርገው አንተ በመንገዱ ትሄድ ዘንድ ሥርዓቱና ትእዛዙን ፍርዱንም ትጠብቅ ዘንድ ቃሉንም ትሰማ ዘንድ እግዚአብሔር እርሱ አምላክህ መሆኑን ዛሬ አስታውቀሃለሁ እግዚአብሔርም እንደሰጠህ ተስፋ ገንዘቡና ሕዝቡ መሆንህን ትእዛዙን ሁሉ ትጠብቅ ዘንድ ከፈጠራቸው አሕዛብ ሁሉ በምስጋና በስም በክብር ከፍ ታደርገው ዘንድ እርሱም እንደተናገረ ለአምላክህ ለእግዚአብሔር የተቀደሰ ሕዝብ ትሆን ዘንድ ዘን ዛሬ አስታውቃለሁ አንተ የእግዚአብሔር ገንዘቡና ህዝቡ ነህ ይሄንን የሚናገረው እስራኤልን ነው እንደማንም መደዴ አይደለህም ምናምንቴ አይደለህም ከንቱ አይደለህም ብሎ ይናገራል ወገኖቼ ይሄ በብሉይ ኪዳን ነው ያ ህዝብ የተነገረለት በብሉይ ኪዳን ነው ምናልባት በስጋው ባለው ነው የእግዚአብሔር ገንዘብ የሆነው እኛ ግን ከዚያ በላቀ ሁኔታ ክርስቶስ የደም ዋጋ ከፍሎ ክርስቶስ ከኃጢአት ዕዳ ዋጅቶ እሱ በከፈለው በእንቁ በማይተመን በብር በወርቅ በማይተመን ዋጋ ከፍሎ በዋጋ ገዝቶናል በደም ዋጋ ገዝቶናል የእግዚአብሔር ንብረቶች ነን ስለዚህ አንድም ለእግዚአብሔር ገንዘቡ ስለሆነን እንደ እግዚአብሔር ገንዘብ እግዚአብሔርን ማገልገል ይገባናል አዎ የኔ ገንዘብ እኔን ነው ማገልገል ያለበት ሌላውን አይደለም የኔ ገንዘብ እኔ በመነዘርኩት ቦታ እኔ ለመግዛት የፈለኩትን ነገር ነው ለኔ መግዛት ያለበት ልክ እንደዚሁ ሁሉ እናንተም የእግዚአብሔር ገንዘቦች ስለሆናችሁ በሥርዓቱ በሕጉ ልንሄድና እግዚአብሔር ለሚለው ኑሮ ልንኖረው ይገባል እኛ የራሳችን አይደለም እግዚአብሔር እንደሚመነዝረን ልንመነዝርለት እግዚአብሔር መግዛት በሚፈልገው እግዚአብሔር ተጽኖ መፍጠር በሚፈልገው እግዚአብሔር ብርሃን ማብራት በሚፈልገው እግዚአብሔር ጨው ማድረግ በሚፈልገው ቦታ ጨው ብርሃን ሆነን እግዚአብሔርን ማገልገል የእግዚአብሔርም ሆን
አዎ ለምን የተፈታነን የሱ ነን የሱ ገንዘቦች ነን ለሌላ አገልግሎት እንዳንውል ያስፈልገናል ምን ይላል ሮሜ 8:37 ላይ በወደደን በርሱ ካሸናፊዎች እንበልጣለን ይላል በወደደን በርሱ ገንዘቡ ነን ካሸናፊዎች አሁን ባለም ላይ ብዙ አሸናፊዎች አሉ አሁን ሰሞኑን ባለ ስልጣናት አሸናፊዎች ነበሩ ተሸንፈዋል የጦር ኃይሉ አሸናፊ ነበር አሁን በጦር ኃይል የሚያቆምበት አይደለም በጣም በጣም የሚገርም ከ 9/11 ወዲ አሜሪካ ለጦር ኃይል ያወጣችው ገንዘብ 1.7 ትሪሊየን ዶላር ነው ያወጣችው ለጦር ኃይል 1.7 ትሪሊየን ዶላር አውጥታለች አሜሪካ ከ 9/11 ወዲ ይሄንን ስታዩ ይሄ 1.9 ትሪሊየን ዶላር ግን እግዚአብሔር የላካትን ጉንፋን ማቆም አልቻለም በጦር ኃይል ስትዘጋጅ ነው የቆየችው በቃ እነሱን የሚያስፈራው ጦርነት እንጂ ይሄንንማ ሳይንስ እቺ ጉንፋን ማዳን ፍሉ ማዳን እንዴት ያቀጣል ነገር ግን ወገኖቼ እግዚአብሔር ይሄንን አመጣ በዚህ ሰዓት እኛ ምንድነን ያልን እንደሆነ የእግዚአብሔር ገንዘቦች ነንና ነገስታ ሲንቀጠቀጡ ካሸናፊዎች በላይ አድርጎናል እግዚአብሔር ፍርሃት ከኛ ሊርቅ ይገባል መራድ መንቀጥቀጥ መጨነቅ ከኛ ሊርቅ ይገባል የእግዚአብሔር ገንዘቦቹ ስለሆነ እኔ በጣም ደስ የሚለኝ ነገር በሽታው ባይመጣ መልካም ነበር እንግዲህ ከመጣ ደግሞ እንደው እንኳን ከአፍሪካ አልጀመረ እኔ ምን እንደምትሉ አላውቅም እንኳን ከአፍሪካ አልጀመረ ምክንያቱም እነዚህ ድሆች እነዚህ ኋላ ቀሮች እነሱ አመጡብን እንባል ነበር እግዚአብሔር ግን ፍትህርቱ በጣም የሚገርም ስለሆነ ከሰለጠኑት ከሀብታሞች ወደታች ጀመረ በቃ እኔ ነኝ እኔ ከሀብታችሁ በላይ ነኝ እኔ ከሳይንሳችሁ በላይ ነኝ እኔ ከእውቀታችሁ በላይ ነኝ ብሲ ከድሆቹ ሳይሆን ከማን ጀመረ ብትሉ ከሀብታሞቹ ከላይ አለን ከሚሉት እርስ በርስ ከሚፎካከሩት ጀመረ ወደታች ያዋቂዎችን እውቀት ከንቱ ሊያደርግ ወደሱ እንመለዘን ስለዚህ በዚህ ሰዓት ወገኖቼ የእግዚአብሔር ገንዘቦች መሆናችንን እያሰብን ያልተገባ ነገር በልባችን ካለ ወደ እግዚአብሔር እንድንመለስ ለመከራችሁ ነው የምፈልገው ይሄ ብቻ አይደለም የእግዚአብሔር ገንዘቦች ስንሆን ወዳችኋለሁ ያለ ሰው ሊጠላችሁ ይችላል ወዶ የማይጠላ እግዚአብሔር ግን ገንዘቦቹ ናችሁ አይዟችሁ ያለ ባለስልጣን ምናልባት አይዟችሁ እናንተን ባለበት ነገር ባለስልጣን ሊሆን ይችላል ነገር ግን እሱም ራሱ ደግሞ ይፈራል ፈሪ የሚፈራበት ነገር አለ ገንዘብ አለኝ እንዳትጨነቁ ያላችሁ ሰው ባይለ ጸጋ ወገኖቼ ገንዘብ አለኝ ባለው ነገር ሊረዳችሁ ይችላል ይሆን ነገር ግን እናንተን አይዟችሁ ባለበት ነገር አይጨነቅ እንጂ በሌላ የሚጨነቅበት ነገር አለ ሰው የየራሱ ጉድለት አለ ሰው የየራሱ ጉድለት እወዳችኋለሁ እኔ ያለውልህ የሚል አባትና እናት ሊወደን ይችላል እስከመጨረሻ ሊወዱን ይችላል ነገር ግን በጊዜ የተገደቡ ናቸው በጊዜ የማይገደብ በሀብቱ ክስረት የሌለበት በስልጣኑ ሽረት የሌለበት የአባቶቻችን አምላክ እግዚአብሔር እኛ ገንዘቦቹ እንድንሆን አድርጎናል የምታመልኩትን በደንብ ይዩት የምታመልኩትን በደንብ ወቁት እኛ የእግዚአብሔር ገንዘቦቹ ነን ይሄንን ሲናገር ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 እስከ 19 ይሄ ገንዘብ የሆናችሁበት ነገር ከአባቶቻችሁ ከወረሳችሁት ከንቱ ኑሯችሁ አይደለም ይላል በብር አይደለም በወርቅ አይደለም የእግዚአብሔር ገንዘቦቹ ሆናችሁ ቅድም እንዳየነው በሆሳዕና ዕለት ጌታ አምላካችን ደቀ መዛሙርቱን ወደ መንደር ልኮ ፈታችሁ አምጡልኝ ያላቸው እንስሳት ልክ እንደዚሁ ጌታ ከእስራት ፈቶናል በምን በደም ዋጋ ከአባትና ከእናታችን ሀብታም በመሆን አይደለም ይሄ ገንዘብ ይሆን ብር ከፍለን አይደለም ወርቅ ከፍለን አይደለም የከሌ ዘር በመባል አይደለም አሁን በምንራኮብትበት ቋንቋም አይደለም ተራራም አይደለም በመሰረቱ ወገኖች ሁላችን አፈር ነን እግዚአብሔር የሚግለጥልን ሁላችን አፈር ነን ኦሮምኛ ብንናገር አማርኛ ብንናገር ትግርኛ ብንናገር ሁላችን ከአፈር ነው የተሰራን የአፈር ፍትግ ደሞ የለም ስሙ በደም የኔ የተሰራውበት አፈር የተፈተገ አፈር ነው የሚለኝ ሰው የለም ሁላችን ከአንድ አይነት አፈር ነው የተሰራን ወደ አፈር ደግሞ እንመለሳለን ልንገራችሁ የምንበላው አፈር ራሱ አሁን የምንበላቸው ከየት የመጣ መሰላችሁ የምንበላው እንጀራው ራሱ አፈር ነው ካፈር አይደለ ይወጣ እንስሳቱ ምንድነው በልተው ስጋው ይሆናቸው አፈር አይደለ ሳር አይደለም የሚበሉት አፈር በልተን ወደ አፈር እንመለሳለን ካፈር ነው ደግሞ የተፈጠረው አዎ ካፈር ነው የተፈጠረው ስለዚህ
Afet atarachin kafar no, yafar fıttı gel. Yeni yeni yeni, kasis derece tasarra ubet afar, yeta fıttı gafar no, mutil kone. Hullachin afar no. Selezi wagan uçi, inya basu annem mekkam no mil. Annem mekkam be midravi nagar. Kadus Petrosi nagar. Annem mekkam. Yek zihabiyer genza uçi wan nibbet nagar u lila. Kabbat uç açu, korras açu, kakantu nur açu, bemmi alf nagar, bebir, bork. Sayvan, naurinna edif indelillo, inde begdem. በክብር የክርስቶስ ደም እንደተዋጃችሁ ታውቃላችሁ የተዋጀንበት የዳንበት የተገዛንበት ክብሩ የክርስቶስ ደም ይሄ ነው እግዚአብሔር ገንዘብ ያደረገን እናንተ የእግዚአብሔር ገንዘቦች ናችሁ ስን የተገዛንበት ዋጋ ትልቅ ነው ዋጋችሁ ስንት ነው መመና ስንት ነው ሱቅ ስትሄዱ አሁን የተደረደረው ቃ ላይ 999 ምናምን ይያለ ለጥፎ ይለጥፋ ዋጋ አለው ያንዳንዱን እቃ ዋጋ አለው ሱቅ ስትገቡ የእናንተ ዋጋችሁ ስንት ነው ዋጋችሁን ስታውቁ ነው ውድ መሆናችሁን የምታውቁ እናንተ ውድ ናችሁ ገንዘብ አይገዛችሁ እናንተ ውድ ናችሁ ወርቅ አይገዛችሁ እናንተ ውድ ናችሁ ለምን የእግዚአብሔር ገንዘቦች ናችሁ መፍትሄ ደግሞ ናችሁ ለዓለም ጨው ናችሁ ለዓለም ብርሃን ናችሁ ለዓለም ስለዚህ እኛ የእግዚአብሔር ገንዘቦች ነን በዚህ ማለዳ ላስተላልፍ የምፈልገው አዎ ጭንቀት አለ ወይ አለ ሞት በዓለም ላይ ተለቋል አዎ ዜናው ቴሌቪዥን በከፈትን ቁጥር የሚነግረን የሬሳ ብዛት ነው የሚነግረን የሞት ብዛት ነው የሚነግረን እኛ ግን ከዚያ በላይ ሕያው ነን እግዚአብሔር የተመሰገነ ይሁን እኛ ግን እግዚአብሔር ገንዘቦች ነን ብንሞት እንኳን እኛ ገንዘቦቹ ነን የምንሄድበትን እናቃለን ይሄን ስላችሁ እየተመጻደቅኩ አይደለም በዚህ ማለዳ ይሄን ቃል የምትሰሙ ሰዎች ካላችሁ ውስጣችሁ የከበዳችሁ ኃጢአት ካለ በእግዚአብሔር ፊት ሆናችሁ ወድቃችሁ እግዚአብሔር ሆይ ማረኝ በሉ ወደምታውቁት ካህን ደውሉና ይፍቱኝ በሉ እግዚአብሔር ወገኖች ፈያታዊ ዘመን በቅጽበት ከመስቀል ላይ ዛሬ በገነት ከኔ ጋር ትሆናለህ እንዳለ እንዲህ አይነት ማህሪ ነው ብቻ ከልባችሁ ይሁን እንጂ ብቻ ከውስጣችሁ ይሁን እንጂ ብቻ ከመንፈሳችሁ ይሁን እንጂ እግዚአብሔር ማህሪ አምላክ ስለዚህ እናንተ የእግዚአብሔር ገንዘቦች ናችሁ ገንዘብ የሆናችሁ ከአባቶቻችሁ በወረሳችሁት ቋንቋ ከእናቶቻችሁ በወረሳችሁት ብር ከልማዳችሁ ከተራራችሁ የተነሳ ከማንነታችሁ ማንነት የምትሉት ማንነት ሰውነት ነው ለኔ ማንነቴ ከምትሉት ነገር ሳይሆን በክርስቶስ ደም ስለተዋጃችሁ በክርስቶስ ደም ስለተገዛችሁ ውድ ናችሁ እናንተ እግዚአብሔር ሰዎች ውድ ናችሁ ዋጋችሁ ውድ ነው በደንብ ወቁት ዋጋችሁ ውድ ነው የእናንተ ዋጋ ውድ ነው ማንንም የማይተምነው ዋጋ ነው የእናንተ ዋጋ የኛ ዋጋ እሱ ነው ለላችሁ ነው ዳዊት በምንድነው በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ ሐዋርያው ቅዱስ ጳውሎስ በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል በዋጋ ተገዝታችኋልና የራሳችሁ አይደላችሁ አንድ ነገር እዚህ ጋር ላነሳ እወዳለሁ በሁለተኛ ዜና መዋዕል ምዕራፍ 21 ላይ የምናነበው አንድ ዳዊት ታሪክ አለ ዳዊት የእግዚአብሔር ሰው ነው ዳዊት ብዙ ነገር ያለ ሰው ነው በጣም እግዚአብሔር የሆነለት ሰው ነው ምን ይላል በእግዚአብሔር ሲመካ አቤቱ ጉልበቴ ሆይ እወዳለሁ አቤቱ ጉልበቴ ሆይ እወዳለሁ ተመልከቱ ዳዊት ንጉስ ነው ጡንቻ አለው ዳዊት ንጉስ ነው ሰራዊት አለው ንጉስ ማለት እንደ መሪ ማለት አይደል የሚሻር ሳይሆን ንጉስ ፈላጭ ቆራጭ ነው እና ዳዊት አቤቱ ጉልበቴ ሆይ ወዳለው ብሎ ሲል ምን ማለት ነው የኔ ጉልበት ገንዘቤ አይደለም የኔ ጉልበት ሰራዊቴ አይደለም የኔ ጉልበት የኔ ታላቅነት የኔ መፈራት የኔ መከበር በምድር ያለ ከሰማይ በታች የሆነ አይደለም የኔ ጉልበት አንተ ነህ የናንተ ጉልበታችሁ ማን ነው ዓለማችን ይሄን እንድታውቅ ነው ይሄ ነገር የመጣው ዓለም ሆይ ጉልበትሽ ማን ነው ኃይልሽ ማን ነው ሳይንስሽ ከየት ነው የመጣው የህክምና እውቀትሽ ከየት ነው የመጣው የኢኮኖሚ ችሎታሽ ከየት ነው የመጣው የወታደራዊ ብቃትሽ ከየት ነው የመጣው ፀሐይ ከየት ነው የሚወጣው አየር ከየት ነው የሚመጣው ዝናብ ከየት ነው የሚዘንበው በረዶ ከየት ነው የሚወርደው ዓለም ሆይ ጉልበትሽ ማን ነው ጉልበትሽ ኢትዮጵያ ማን ጉልበትሽ እግዚአብሔር እንደሆነ እንድታውቅ እግዚአብሔር ይርዳሽ አዎ አቤቱ ጉልበቴ ሆይ ወዳለሁ አቅሜ አንተ ነህ ያሸነፍኩብህ የበላሁብህ የጠጣሁብህ የረካሁብህ አንተ ባትል አንዳችም ነገር የለምና አቤቱ ጉልበቴ ሆይ ወዳለሁ ይላል ይሄንን ብቻ ሳይሆን እግዚአብሔር አለቴ አምባዬ መድኃኒቴ አምላኬ እርሱ የምተማመንበት ረዳቴ መተማመኛዬ የደህንነቴ ቀንድ መጠጊያዬ ነው ይላል መጠጊያዬ ነው ይላል እንዴ ምን የመሰለ ቤተ መንግስት ይያለው
በደጅ ቆመው የሚጠብቁት ብዙ ወታደሮች ታጥቀው የቆሙ የሰለጠኑ ወታደሮች ይያሉ። ነገር ግን እኔ የሚሸሽገኝ እግዚአብሔር ነው ይላል። እናንተም ከዚህ ክፉ ዘመን የሚሸሽጋችሁ እግዚአብሔር ብቻ ነው። አሁን ማንም አያድነው። የሚሸሽገን እግዚአብሔር ነው ወገኖቼ። አዎ እጃችሁን ታጠቡ። አዎ ሶሻል ዲስታንሳችሁን ፈቀቅ ማለትን ጠብቁ። አዎ የሚባለውን የጠቢባንን ምክር ስሙ። ነገር ግን በዚህ ሁሉ ውስጥ ግን ደግሞ መሸሸጊያችን እግዚአብሔር ዋናው ማምለጫችን እግዚአብሔር ነው። አዎ የማይነቃነቅ አለት ምሽጋችን እግዚአብሔር ነው። ዳዊት ይሄን ይላል። ሁሉ ነገር ይያለው ወታደሩም እዛ ጋር ይቁም። እኔን ወታደሩ መጠበቅ የሚችለው ቤቴም ህንጻው ግንቡ እንደዚህ ያማረ ይሁን። ይሄ ቤትም ማማር የሚችለው እግዚአብሔር መሸሸጊያ ሲሆን ነው። እግዚአብሔር ሲያስመልጥ ነው። እግዚአብሔር ያስመልጣል። ይቺን ክፉ ዘመን ያስመልጠናል። መልሰን በመቅደሳችን እንገናኛለን። ማንንም ከቁጥር አይጎልም። እመን እንጂ አትፍራ። ይሄ የሚሆነው ትንክህታችን በእግዚአብሔር ላይ ሲሆን ነው። መጠበቅ የሚገባችሁን ጠብቁ። አድርጉ የምትባሉትን አድርጉ። ነገር ግን ዋናው መሸሸጊያችን እግዚአብሔር መሆኑን ደግሞ እንዳትረሱ። ይሄንን ልና መዝሙር 23 ቁጥር 4 ላይ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በሞት ጥላ መካከል ብሄድ። አሁን የሞት ጥላ በዓለም ላይ አለ። ወጣ ስትሉ የሞት ጥላ ነው። አፍንጫቸውን የሸፈኑ ሰዎች ያስፈራሉ። አጠገባቸው ማረፍ በቃ አለበት ይሆን የለበት ይሆን? ሱቅ መግባት ፈርተናል። ስራ ቆሟል። አዎ እኔ በሳምንት ሁለት ቀን ወሶስ ቀን ገባለሁ ስራና ከሁለት ሰው ሁለት ሆነን ነው የምንገባው። አብሮኝ የሚገባ አንዱ ሰው እንኳን እንደዚህ በቃ እኔ ማማኝ ሞኝ ይኖር ይሆን ይላል። እግዚአብሔር እንደሚጠብቀኝ ጠፍቶኝ አይደለም ግን የራሴ እንትን ማለት በሞት ጥላ ስር ነው ያለን። በሞት ጥላ ስር ዓለም በሞት ጥላ ስር ነው። ብዙ ሰው መቼ ሞት ብሎ የሚፈራበት ነው። ይሄን የሞት ጥላ ዳዊት ምን አለ? በሞት ጥላ መካከል እንኳን ቢሄድ ሞት ጥላውን በላይ ላይ ቢያጠላ ምን ይላል? ክፉን አልፈራም አንተ ከኔ ጋር ነህ ይላል። በቃ እንዲህ አይነት እምነት ሊኖረን ይገባል። እንዲህ አይነት ድፍረት ሊኖረን ይገባል። ለምን? እኛ የእግዚአብሔር ገንዘቦቹ ነን። ከእስራት ፈቶ ነፃ ያወጣን ልጆቹ ነን። ስለዚህ መመለስ የሚገባችሁ ወደ እግዚአብሔር ተመለሱ። መመለስ የሚገባችሁ ከልባችሁ ከውስጣችሁ እግዚአብሔርን ፈልጉት። እየፈለጋችሁ ታሳልፎ አይሰጣችሁም የሰማይ አምላክ እግዚአብሔር እሱ። ይሄንን ሁሉ ያለ ዳዊት ግን አንድ ጊዜ ምን አደረገ መሰላችሁ? ይሄንን ሁሉ ያለ የሆነለት ዳዊት አንድ ቀን አንድ ጊዜ ምን ሆነ? ነገር ሲሳካለት ኑሮ ሲቃናለት ሁሉ ነገር አልጋ ባልጋ ሲሆንለት ብድግ አለና እንደው ስንት ሰራዊት አለኝ ወታደሮቼ ስንት ይሆኑ እስቲ ልቁጠራቸው አለ። ይኸው አምባዬ ነህ ሲል ኖሮ በሞት ጥላ ውስጥ አልፋ አንተ ከኔ ጋር ነህ ክፉን አልፈራም ሲል ኖሮ ወታደር ከንቱ ነው ሲል ኖሮ ንጉሥ በሰራዊቱ ብዛት አይድንም ብሎ የተናገረው ራሱ ዳዊት እስቲ ስንት ሰራዊት አለ ጠላት ቢመጣብኝ ብሎ ወታደሩን መቁጠር ጀመረ። በዚህ ጊዜ የጦር አዛዡ አረ እግዚአብሔር ይቀየምሃል አትቁጠራል እንቢ ብሎ ቆጠረ። እሱ ሲቆጥር እግዚአብሔር በሀገሪቱ ላይ መቅሰፍት አወረደ። ተመልከቱ ለምን መቅሰፍት መጣ ያላችሁ እንደሆነ ሰጪውን ትተን ስጦታው ላይ ስንንጠለጠል ሰጪውን ስንለቀው መቅሰፍት ይመጣል፣ ቁጣ ይመጣል። ዓለማችን ላይ በመግቢያ ላይ እንዳልኩት አሁን ያለው ነገር ከየት መጣ ያላችሁ እንደሆነ ሰጪውን ረስተን ስጦታችን ላይ ስለተንጠለጠልን ስጦታው ጣዖት ሆነብን፣ አምላክ ሆነብን። በቃ የኔ አልነው፣ የኛ ግን አይደለም የተሰጠን። ዳዊት ወገኖች እንዲህ ያለ ጉልበቴ ወይ አለቴ ወይ መመኪያ ወይ አምባዬ ወይ መሸሸጊያ ወይ ብሎ የተናገረ ዳዊት ሰራዊቱን መቁጠር ጀመረ። ወታደሮቼ ስንት ናቸው ብሎ አራት ቁጥር ቢባል እምቢ ብሎ ቆጠር። በዚህ ጊዜ እግዚአብሔር መቅሰፍት በሀገሪቱ ላይ አመጣ። በመቅሰፍት መታው፣ አገሩ መታው። በዚህ ጊዜ ዳዊት አዋቂ ነው። ማቅ ለብሶ አመድ ነስንሶ በእግዚአብሔር ፊት ወደቀ፣ አለቀሰ። ማረኝ አለ እግዚአብሔር አምላኩ። እግዚአብሔር አስመረጠው፣ ምርጫዎች አስመረጠው። አንተን ራስህን ልቅጣ፣ በህዝቡ ላይ ላድርግበት፣ አገርህን እንዲላርግ ብሎ አለው። እኔን ቅጣኝ አለ። ያ መቅሰፍት ያ ቅጣት ሲመጣበት ዳዊት እንደገና ወደ እግዚአብሔር ሲያለቅስ መስዋዕት ሰዋና ለምነኝ ኦርና በሚባል ሰው አውደ ኦርና የሚባል የኦርና አውድማ በቅዳሴያችን ላይ በአውደ ኦርና የዳዊትን መስዋዕት እንደተቀበልክ መስዋዕታችንን ተቀበል እንደሚባለው በቅዳሴያችን ላይ በአውደ ኦርና መስዋዕት ሊሰዋ ወጣ። መስዋዕት ሊሰዋ ሲሄድ ኦርና ከርቀት አይቶት እግዚአብሔር እንደላከው ስላወቀ
እህል ይወቃ ነበርና ለዳዊት እንዲያለ አውድማው ምህውል ለመስዋዕት የሚሆኑትን በሮች በሬዎችም እነዚሁል ስንዴውም ይወል የፈለከውን አድርግ ሰጥቻለሁ አለ። ዳዊት በዚህ ጊዜ ምን አለው? ካንተ በነጻ አልወስድም በዋጋ እገዛዋለሁ አለ። በዋጋ እገዛዋለሁ ብሎ በዋጋ ገዝቶ መስዋዕት ሰዋ። እኛንም ክርስቶስ በነጻ አይደለም ያዳነን፣ ዋጋ ከፍሎ ገንዘቦቹ አደረገን። ክብር ለርሱ ይሁንለት። የመስቀል ዋጋ ከፍሎ የሞት ዋጋ ከፍሎ። ስለዚህ ወገኖቼ የእግዚአብሔር ገንዘቦቹ ነን ልላችሁ ነው። እንግዲህ ዛሬ ሆሳዕና ነውና ሐዋርያት ፈታችሁ አምጡልኝ እንደተባለ ቤተክርስቲያን ለቤተክርስቲያን የተሰጠ ስልጣን ነው። ቤተክርስቲያን በዓለም ያሉትን እየፈታች ክርስቶስ ታደርጋለች። እስከ መጽሐፍ ድረስ ጌታችን ኢየሱስ ክርስቶስ ፈቶን መፍታትን ለካህናት ሰጥቷቸዋል። ካህናት ይፈታሉ። በዚህ ሰዓት የሚሰማችሁ ነገር ካለ ወደ ካህናት እየደወላችሁ ይፍቱኝ በሉ። ካህናትን ይሄን እንድታደርጉ ለማሳሰብ ነው። ሌላው እንግዲህ ጌታችን ለምንድነው ባህያው ግንጫ ተቀምጦ ወደ ኢየሩሳሌም የገባው የሚለው ጥቂት ነገር ብዬ እናበቃለን። አንደኛው ትንቢቱን ለመፈጸም ነው። በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ምን ይላል? ቅድም ወንጌሉም ላይ አንብበነዋል። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሁትን ሆኖ ባህያይቱን ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል የተባለውን የትንቢቱን ቃል ለመፈጸም ነው። አንዱ ይሄ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የፈጸማቸው ተግባራት በሙሉ በመዳናችን ውስጥ አስቀድሞ በነቢያት አፍ የተነገሩ እግዚአብሔር ለቅዱሳን አፋቸውን ከፍቶ ያናገራቸው ምስጢር ገልጦ ያሳወቃቸውን ነገር ነው ተግባራዊ ያደረገውና በብሉይ ኪዳን በትንቢት ቃል የተነገሩትን ሐሳቦች ሁሉ የፈጸመበት ነው አንዱ። ሌላው ግን ምሳሌነት አለው። ባህያው ውርንጫ ተቀምጦ ወደ ኢየሩሳሌም መግባቱ ምንድነው? ያ ባህያው ውርንጫ ተቀምጦ ወደ ኢየሩሳሌም የገባበት ያላችሁ እንደሆነ እስራኤል በጦርነት ዘመን በፈረስ ተቀምጠው ነው እስራኤል ነገስታት የሚታዩት። ጦር አለ፣ ምክንያቱም ፈረስ አባሮ ይይዛል፣ እንደገና ሸሽቶ ለማምለጥም የመጋለብ ችሎታው የሩጫ ችሎታው ከአህያ በጣም የበለጠ ስለሆነ ማለት ነው። ስለዚህ የእስራኤል ነገስታት የመከራ ዘመን ነው፣ የጦርነት ዘመን ነው፣ ክፉ ዘመን ነው በሆነ ጊዜ በጦርነት ጊዜ ምን ያደርጋሉ? በፈረስ ተቀምጠው ይታያሉ። በሰላም ዘመን ደግሞ ሰላም ነው በሚሆንበት ጊዜ ተቀምጠው የሚታዩት በአህያ ነው። አህያ ስንል ዝም ብሎ ተራ አህያ ሳይሆን እኛ ሀገር በቅሎ እንደሚባለው ማለት ነው። በዛ ተቀምጠው ነው የሚታዩት። እና ጌታችን አምላካችን ኢየሱስ ክርስቶስን በአህያ ውርንጫ ተቀምጦ ወደ ኢየሩሳሌም መግባቱ ከዚህ በኋላ ዘመኑ የሰላም ዘመን ነው። ሰው ከስጋት ተረፈ፣ ከሞት አመለጠ። ዓለምን ላድነው፣ ለዓለም ሰላም ልሰጥ መጣው። ክርስቶስ ሰላማችን ነው። የክርስቶስ ሰላም ወደ ቤታችሁ ይግባ። የኢየሱስ ክርስቶስ ሰላም ወደ ህይወታችሁ ይግባ። የኢየሱስ ክርስቶስ ሰላም በእናንተ ላይ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ሰላም ነው። የምትታወቁ ካላችሁ፣ የምትጨነቁ ካላችሁ እግዚአብሔር እሱ ሰላም ነውና ሰላሙ ወደ ልባችሁ ይግባ። በዚህ ሰዓት የምትታወቁ የምትሰሙኝ ካላችሁ፣ የተጨነቃችሁ ካላችሁ የሚያረጋጋ የእግዚአብሔር መንፈስ ወደ ልባችሁ ይግባ። እግዚአብሔር ከሰማይ ሰማያት ወርዶ ከድንግል ወላዲት አምላክ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሲገለጥ ሰላም ሊሰጠን ነው። ሰላም ሊሰጠን ነው። አካባቢያችን ጥይት ይተኮሳል ወይ? ይተኮሳል። ረሃብ አለ ወይ? አለ። ወገኖች ጭንቀት አለ ወይ? አለ። የሚያስጨንቅ አለ። ነገር ግን እኛ ልብ ውስጥ ሰላም ሊኖር ይገባል። የእግዚአብሔር ስለሆን የእግዚአብሔር ሰላም ወደ ልባችሁ ይግባ። ስለዚህ ሰላም ነው ከዚህ በኋላ ሲል በአህያ ውርንጫ ተቀምጦ ወደ ኢየሩሳሌም ከተማ የገባበት ነው። አዎ ሰላም ሆኖልናል። በሞት ስጋት ውስጥ የነበርን አርፈናል። ወገኖች የመሄጃው ነገሩ ሁሉ ሽክርክሪት የነበረብን አቅጣጫ ሰጠን ኢየሱስ ክርስቶስ። ከቤተልሔም ተነስቶ መንግስተ ሰማያት የሚደርስ በጥምቀት ተወልደን ወገኖቼ በዚች ዓለም ውስጥ አልፈን እግዚአብሔርን መንግስት የምንወርስበት አቅጣጫ ሰጠን። ክርስቶስ አቅጣጫችን ነው። ክርስቶስ መስመራችን ነው። ክርስቶስ መግቢያችን ነው። ክርስቶስ መሄጃችን ነው። መድረሻችንም እሱ ነው። ጅማሬያችንም እሱ ነው። ፍጻሜያችንም እሱ ነው። ክብር ለእርሱ ይሁንለት። ስለዚህ ሰላም ነው ሲል ይሄንን አደረገ። ሶስተኛው በቁጥር 7 ላይ ስትመለከቱ አህያይቱና ውርንጫይቱን አመጡለት፣ ልብሳቸውን በእርሱ ላይ ጫኑ፣ ተቀመጠባቸው። ከህዝብም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ፣ ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ያነጥፉ ነበር ይላል። እግዚአብሔር ያደረበት እንደዚህ። አሁን አህያ ምኗ ይከበራል? ግን ልብስ ተነጠፈላት። አይገርማችሁ? ለምን? ጌታ ስለተቀመጠባት።
ጌታ በእናንተ ላይ ከሆነ እግዚአብሔር በመንፈሱ በእናንተ ላይ ከሆነ የማያከብራችሁ የለም። ውበት ከተቀባነው ቅባት አይደለም። ሞገስ ከለበስነው ልብስ አይደለም። ወገኖቼ ትምርታችሁ ተቀባይነት የሚኖረው በአለቃ ፊት ወንበር የሚሳብላችሁ በሚጠሏችሁ ፊት ፍቅር የሚሰጧችሁ ከስጋችን አይደለም። እግዚአብሔር በእናንተ ላይ ሲሆን እቺን አህያ ተመልከቷት። እግዚአብሔር በሷ ላይ ሲሆን እግዚአብሔር ሲቀመጥባት የእግዚአብሔር መቀመጫ ስትሆን ተከበረች። የከበሩ ሰዎች ልብሳቸውን አውልቀው የለከበረ ልብሳቸውን አነጠፉላት። የሚያደርጉት ያጡ ደግሞ ወገኖቼ የዘንባባ ዝንጣፊ የቆረጡ አነጠፉላት። ለእናንተም የእግዚአብሔር ይወላችሁ። የእግዚአብሔር ገንዘብ መሆን እንግዲህ እንደዚህ ነው። እንዲህ ያስከብራ። አዎ ስለመልካችሁ አይደለም ስለትምርታችሁ አይደለም። ይሄን እነዚህ አይጠቅሙም ይያልኩ አይደለም። ነገር ግን የሚያስከብር እግዚአብሔር መሆን ነው። እግዚአብሔር መንፈሱ በእናንተ ላይ ሲሆን ይሄንን የምታውቁ ሰዎች ታውቃላችሁ። እኔ የማን ልጅ ነኝ? የእግዚአብሔር ባልሆን ኖሮ መስቀሌን ለምን ትሳለማላችሁ? በዚህ ሰዓት ለምን ትሰሙኛላችሁ? የእግዚአብሔር ባልሆን ኖሮ በዚህ አሁን አብራችሁኝ ያላችሁ በሙሉ የእግዚአብሔር ስለሆናችሁ ነው ከኔ ጋር ያላችሁ። ስለዚህ ወገኖቼ ክብር ከእግዚአብሔር ነው። መደመጥ ከእግዚአብሔር ነው። ጸጋ ከእግዚአብሔር ነው። እረፍት ከእግዚአብሔር ነው። እፎይታ ከእግዚአብሔር ነው። እግዚአብሔር በእናንተ ላይ ይሁን። ጸጋው በእናንተ ላይ ይሁን። ምሕረቱ በእናንተ ላይ ይሁን። መንፈሱ በእናንተ ላይ ይሁን። ቀትረ ቀላል ይባላል ሰው አይደል? እንደው ክው ክው የሚል ይሄ ጥላ ቢስ ይባላል። ከዚህ ያድነን እግዚአብሔር። ሞገሱን ያልብሳችሁ። የእግዚአብሔር ሞገስ አንድ ቀን ስለ እግዚአብሔር ሞገስ እነግራችኋለሁ። እግዚአብሔር ሲያድርብን ሞገሳም ነው የምንሆነው። የሚጠሉን ሰዎች እንኳን ለምን እንደሚያደርጉት ሳያውቁ ያከብሩናል። በአፋቸው የሚጠሉን በተግባራቸው ሲያግዟችሁ ታያላችሁ። እግዚአብሔር በእናንተ ላይ ሲሆን አህያይቱ ወገኖቼ የሚያስከብራት ምንም ነገር የለም። ዳውላ እህል እኮ ነው የሚጫንባት። በዱላ ነው የምትደበደበው። የኛ ሀገር አህያ ታውቃላችሁ። ዛሬ ግን ጌታ ሲቀመጥባት ልብስ ተነጠፈላት፣ መንገድ ተጠረገላት፣ ዘንባባ ተጎዘጎዘላት። እግዚአብሔር ያረፈበት እንዲህ ነው። እግዚአብሔር ያከበረው እንዲህ ነው። እግዚአብሔር በሱ ላይ የሆነ ሰው እንዲህ ነውና የእግዚአብሔር ማረፊያ ያድርጋችሁ፣ በረከቱን ያሳድርባችሁ። ስለዚህ ወገኖቼ ክብር የሚመጣው ከእግዚአብሔር ማደሪያ ከመሆን የእግዚአብሔርን መልክ በማብለጭለጭ ነውና ይሄንን በደንብ እንድትይዙት ለማለት ነው። እንግዲህ ይበቃናል። በሰማነው ቃል እግዚአብሔር ይባርከ፣ ጸጋውን ያብዛላችሁ። ስለዚህ ቀኑ በጣም ትልቅ ቀን ነው። በመግቢያዬ ላይ እንዳልኳችሁ ይሄንን ወደ ሌላ ወደ ማንም ጣታችንን ምንቀስር ሳይሆን በተለይ የመቅደሱ ሰዎች ወደ ራሳችን ተመልክተን ራሳችንን የምናረምባቸውን ነገሮች ማድረግ ይገባናል። ምክንያቱም ከማንም በላይ የተጎዳ ነው እኛ ነን። በዚህ ቀን አምልኮ አጥቶመዋል። በዚህ ቀን የለመድነውን ነገር እግዚአብሔርን የምናመልክበትን ዜማ ማጣት፣ ቅዳሴ ማጣት፣ በዚህ ቀን ትልቅ በዓል ነውና ይህንን አጥተመዋል። ለእኛ ትልቅ ትልቅ ሀዘን ነው። እኔ እንዴት ሌሎች እንደሚያውት አላውቅም። ለእኔ ልቤ የተነካበት ያዘንኩበት ነው። ከፊታችን ሕማማት አለ፣ ከፊታችን ትንሣኤ አለ። እነዚህ በዓላት ሁሉ እንግዲህ በእንዲሁ አይነት መልክ ልናሳልፋቸው ነውና እኛ ለእግዚአብሔር መሆን የሚገባንን ብንሆን ኖሮ ዓለም ጨለማ አትሆንም። እኛ የዓለም ብርሃን የተባልን የመቅደሱ ሰዎች ለዓለም ማብራት ስላቃተን ዓለም ከእኛ የባሰች ጨለማ ሆነች። ስለዚህ ትልቁን ኃላፊነት መውሰድ ያለብን የመቅደሱ ሰዎች ነን። ትልቁን ኃላፊነት መውሰድ ያለብን። አሁን ሰሞኑን ወጥተው የማያውቁ ብዙ ሰባኪያን ሰባኪ የሆኑበት አለ። አሁን የምንሰብክበት ጊዜ አይደለም። አሁን ወደ ውስጣችን የምንመለስበት የምናይበት ራሳችንን የምንፈተሽበት ጊዜ ነው። አሁን የምናለቅስበት ጊዜ ነው። በመቅደሱ የሰበክ ነው እኮ ማንም አላዳነ። በመቅደሱ የሰበክ ነው እነ ማንን አተረፈ? ይኸው እኮ ህዝቡ ሆ ብሎ ሐሳዊ መሲሁን እየተከተለ ነው ያለው። ሆሳዕና ተዘሎ እንትኑ ተብሎ ትንሣኤ ሌላ ቀን ወጥቶለት የሚያመልኩ የሴት መሪዎች የተነሱበት። እኔ ሴቶችን መናቂ አይደለም። እንዲህ አድርገው ሃይማኖትን ይህንን የሚከተል ትውልድ እኮ ነው ያፈራ ነው። እንደዚህ አይነቱ ሰብከን ምንድን ነው ያዳን ነው? ምንድን ነው ያዳን ነው? ምንድን ነው የመለስ ነው? እነማን ነው ወደ እግዚአብሔር የመለስ ነው? ስለዚህ አሁን ራሳችንን እንድናይ ነው። በቃ በር ዘግቶብናል እግዚአብሔር። በረዘክቶ አስወጣንና እስቲ ቤታችሁ ቁጭ ብላችሁ ራሳችሁን ፈትሹ ነው ያለ። ስለዚህ አሁን ምንም የሚነገርበት ጊዜ አለ። ሁሉ ሰው ወደ ልቡ ተመልሶ በእግዚአብሔር ፊት ራሱን የሚመረምርበት ጊዜ ነው ብዬ ነው ማሰብ። እኔ በሶሻል ሚዲያ ወጥቼ
ቀኑን ሙሉ ስለፈልፍ ቡል ቃል ሞልቶኝ ስብከት ማዘጋጀት አስፈልግ እየተዘጋጁ ከ30 አመት በላይ የሰበኳቸው ስብከቶች በእጅ አሉ። በሙሉ አሉ መጻፎ ነው የተቀመጡ መስበክ ይችላል ግን አሁን መስበክበት ጊዜ አለ። ዛሬም ራሱ በእንዲህ አይነት ሁኔታ ወጣውት የማገለግላት የቤተ ክርስቲያን ኃላፊነት ስላለብኝ የማገለግላቸው ምእመናን ተስፋ እንዳይቆርጡ አዝነው እንዳይውሉ ከኔ በላይ እንዳያዝኑ ብዬ ነው ወጣውት እንጂ በየቀኑ ወጥቶ ዚዝ ብላ የሚጮህበት ጊዜ አይደለም። ይሄ ጊዜ እያንዳንዱ አገልጋይ ከመናገር ይልቅ የሚያደምጥበት ጊዜ መሆን ያለበት እግዚአብሔርን መስማት አለበት። በዚህ ጊዜ ተደብቀን ያለቀስን አምላካችን ይቅርበለን ይሄ ጉድለት ከኛ የተነሳ ነው ዓለሙ ጨለማ የሆነው እኛ ጨለማ ሆነን ነው ብርሃናችሁ የተባልነው ማብራት አቅቶ ነው እንዴ የቤተክርስቲያን ድምጽ እኮ ከግብረ ሰዶማውያን በታች ሆነበት እኮ የቤተክርስቲያን ድምጽ እኮ የሹክክታ ድምጽ ነው የሆነው እኮ ግብረ ሰዶማውያን ህግ አስቀይሯል አሜሪካና ጋር ቤተክርስቲያን ወገኖቼ ደክማ መናገር አቅቷት ድምጿ ሰልሎ ተሰሚነት አጣ ዓለማውያን ተሰሚነት አግኝተው የመንግስት ህግ እስከ ማስቀየር ደርሰው ይሄ ማንጉድለት ነው ይሄ የቤተ ክርስቲያን የኛ ጉድለት አዎ እግዚአብሔር አይዘበትበትም። ስለዚህ አሁን ወገኖች የምትሰብኩ ሰዎች አትስበኩ ይያልኩ አይደል እግዚአብሔር እንዳሳያችሁ ለኔ ግን አሁን ወደ ውስጣችን ተመልሰን በእግዚአብሔር ፊት የምናዝንበት የምናለቅስበት እግዚአብሔርን የምንፈልግበት ፊቱን የምንፈልግበት ጊዜ ሰጥቶናል እግዚአብሔር ብዬ አምናለሁና የሰበክነው ማንንም አላተረፈ ዓለማችንን አላተረፈ ይሄን መቅሰፍት አላቆም። ስለዚህ ወደ ቤታችን ተመልሰን ንስሐ ገብተን እግዚአብሔር በሩን ሲከፍትልን ያን ጊዜ መስበክ ይሻላል ብዬ አስባለሁ። እግዚአብሔር ከሁላችን ጋር ይሁን። ይሄን መልእክት ለማስተላለፍ ነው። እንግዲህ በሚቻለው ሁሉ ስለ ሀገራችን ስለ ኢትዮጵያም ጸልዩ። የሚቻለው ጥረት ሁሉ እየተደረገ ነው። ሌላው አብሬ ላስተላልፍ የምፈልገው በዚህም ባላችሁበት ሀገር የምትኖሩ ብዙ ስራ ያጡ ወንድሞቻችን ቤት ዘግተው የተቀመጡ ኡበር ይነዱ የነበሩ በተለያየ ስራ ላይ ይሰሩ የነበሩ ከስራ ያቆሙ ሰዎች አሉ። ምንም እንኳን አገሩ ጥሎ የማይጥል ሀገር ባይሆንም ለጊዜው የሚጨነቁ የሚጎዱ ወንድሞችና እህቶች ስላሉ ባካችሁ ተደዋወሉ። እናንተም ችግር ውስጥ ያላችሁ ከግብዝነት ወጡና እኔ ይሄ ቸግሮኛል ብላችሁ ለወንድማችሁ ለእህታችሁ ንገሩ። የሚያደርግላችሁ ሰው ካለ ያደርጋል፣ የማያደርግ ደግሞ ከሌለ በጸሎት ያስባችኋል። ስለዚህ ልንተሳሰብ ልንጠያየቅ በዚህ ሰዓት የበለጠ አይዞህ ልንባባል ይገባል። ሌላው ወደ ኢትዮጵያ ወደ ሀገራችን ተመልከቱ። ኢትዮጵያን አስቧት። እዚ ከዚህ ለጎረቤታችሁ የምትልኳት 1 ዶላር እዛ ሀገር የምትፈጥረውን ነገር ማሰብ አለብን። ምክንያቱም ያ ህዝብ ከቤት አትውጣ ሲባል ከበሽታው በላይ ረሃብ ይገለዋል። የዕለት ጉርሳቸው ለምነው የሚያድሩ ወገኖች ናቸው ያሉ። ከቤት አትውጡ ተብሎ ቢዘጋባቸው እነዚህ ሰዎች ምንድነው የሚሆኑ? ስለዚህ ወደ ሀገራችን ወደ ህዝባችን የምንችለው የዛ ሁሉ ህዝብ ኃላፊነት የለብን። ነገር ግን ያቅማችንን ያክል አለማድረግ ግን ወገኖች ያቅማችንን አለማድረግ ግን ያስጠይቀናል። ስለዚህ የምትችሉትን ያክል ለምታውቋቸው ጎረቤቶቻችሁ እናንተ ባታውቁ ለዘመዶቻችሁ ልካችሁ ባካችሁ ለአንድ ደሃች ዳቦ ግዙልኝ ብላችሁ ማድረግ አሁን ግዴታችን ነው በቃ። ምክንያቱም ይሄ በሽታ በንክኪ ነው የሚተላለፈው። ይሄ በሽታ ወገኖቼ የሚተላለፍበት መንገዱ በትንፋሽ ነው በመቀራረብ ነው ተብሏል። አልቀራረብም ከሰው ጋር ብለው የኛ እናቶችና አባቶች ጎጆአቸው ውስጥ ዘግተው ሲቀመጡ በዚያን ጊዜ ወገኖቼ የበለጠ ሞት ነው የሚደርስባቸውና እነዚህን ሰዎች እንድናስብ ይገባናል። በተለይ በውጭ ዓለም ያላችሁ በጣም አስቡ ሀገራችሁ ወገኖቼ። ከቆሻሻ ገንዳ ውስጥ ቆሻሻ ለቅሞ የሚበላ ህዝብ ያለበት ሀገር ነው የመጣነው። እህቶቻችንና እናቶቻችን ምጥ ይዟቸው ከሩቅ ገጠር መንደር ወደ ሆስፒታል በወሳንሳ ተሸክሞ ሲሄዱ መንገድ ላይ የሚሞቱበት ሀገር ናት። የሚጠጣው ኃይል የለበት ሀገር ናት። በ21ኛው ክፍለ ዘመን ልጆቻችን በዳስ ትምህርት ቤት የሚማሩበት ሀገር ናት። በጣም የሚያሳዝነው የኢትዮጵያ ትረስት ፈንድን መዋጮ እንዳታዋጡ ብለው ግን እዚህ ሀገር ሰላማዊ ሰልፍ የሚወጡ ሰዎች አሉ። በጣም ያሳፍራል። ለወገናችሁ ከቆሼ ውስጥ ምግብ ለቅሞ ለሚበላ ሰው ገንዘብ አታዋጡ ብለው ሰላማዊ ሰልፍ የሚወጡ፣ በዳስ ትምህርት ቤት ለሚማሩ ልጆቻችሁ ትምህርት ቤት አይሰራ እንዳታዋጡ ብለው ሰላማዊ ሰልፍ የሚወጡ እዚህ ሀገር ያሉ ሰዎች በጣም ያሳዝናል። ምን አይነት ሞራል ነው? ምን አይነት ኢትዮጵያዊነት እንደሆነ አላቅ። ስለዚህ ወገኖቻችሁን አስቡ ወገኖች፣ አስቧቸው።
በዚህ ሰዓት በጣም የሚቸገሩ ብዙ ሰዎች አሉና አንዲት ብር ከዚህ የምትልቋት ጥቅም አላት። አንድ ሰው አንድ ቀን እንጀራ ብታታሳድራለችና የምትችሉትን እንድታደርጉ ወገኖቻችንን እንድታስቡ ሀገራችሁን እንድታስቡ በእውነት ኢትዮጵያን አስቧት። ማን ያውቃል እግዚአብሔር እኛን እዚህ ሀገር ያኖረ ለዚህ እንደሆነ ዮሴፍን በግብጽ ሲያኖረው ለእስራኤላን በረከት እንዲሆን ነውና እኛ ብቻ በልተን እንድናድር አይደለም እዚህ የሰደደን እግዚአብሔር። ስለዚህ የምትችሉትን እንድታደርጉ ለማሳሰብ ነው። እግዚአብሔር ሳምንቱን የተባረከ ሳምንት ያድርግላችሁ። ከባሉ ረዴት በረከት ጸጋ ለሁላችሁ ያድላችሁ ጸጋውን ያብዛላችሁ። ይሄን ማለት ነው የምፈልገው። በተረፈ በርቱ ጽኑ። ያልፋል ይሄ ቀን ያልፋል። አልፎ እንዘምራለን። እግዚአብሔር ያሰ እግዚአብሔር ጨክኖ ቀርቶ ያቀር ደሞ ሩሩ ነው ከማንም በላይ። ለኤልያስ ሰላምን ሰማይን ለጉም ካለው ዋላ የህዝቡን ጭንቀት አይቶ እንደገና መጥቶ ኤልያስ ሰማይን ልከፍት ነው ወደ ህዝብ ተገለጽ ተመለስ ያለው ራሱ እግዚአብሔር ኤልያስ አይደለም። ሰው ልጅ ደካማ ነው። ነገር ግን እግዚአብሔር ጨክኖ አይቀርምና በቅርቡ ይምረናል። እና እንጸልይ እናልቅስ። የአባቶችን መመሪያ እንቀበል። እግዚአብሔር ከሁላችን ጋር ይሁን።